አንድ ስለ ፍቅር የሰራሁት ጋሽ ታከለ ጋሽ ታከለ አረ ጋሽ ታከለ ይህን ቅልፍ ማደሉ ነብሱታለ ጋሽ ታከለ ከተኘሁበት መደብ ሆኝ የሰመመን ላይ ገላዬ ገላ አምሮት ሲታመስ ሲሰቃይ የሚሞቀው ሞቆ የሚያብጠው አባብጦ እንደ በሰለ በግንጅ ስቅዝ አርጎ ይዞኝ እፎይ ሳልል ፈርጦ ሁለመና አካሌ በጭንቀት ወጠረ ድንገት አባነነኝ ጋሽ ታከለ አረ ጋሽ ታከለ እያለ ሄደይ ሰው ሲጣራ አራለሁ አልኩና ከመደብ ወርጄ ስቤ ተላዩ ላይ የበሩን ተዋጋ ድጁን የጭንቁር ባይ ቀየው ጭፍና ጨፍኖ ካፊያው እያካፋ አይመስልም የነጋ ከደረብ ኩክት ኩታ ዘልቆ ቁር ቢቆረኝ በወጉ ልሸክፍ ከደፉ እንደቆምሁኝ ያነቃኝን ታላቅ ማን እንደተጣራ አሁን ነብሰሃለ ስትለይ ለይኋት ያያ ፈንቴ ልጅ ነች ለካህ ታዛው ስር ተጠለለ አንወረ የሟች አባት ወዳጅ አያ ፈንቴ ማለት አገር ሁሉም ያውቀው ባለ ጅናም ዱለ አንድም መካች አልቦ ተወደደ መሬት አድርስ ተጠለ ለገና ለጥንቀት በየበዓላቱ ላይ ሰንጥቆ ሰንጥቆ ሲጥላ ይቻሉ ስንቱን ወንድ ነኝ ላይ ታዲያ ወልዷል ልጅም የምትሳም ቆንጆ ተነጋም በኋላ ጀንበር ምትታይ አረጋ ግቢ ሙሴ እያልኩ የጎንዮሽ በሩን ብለቅላት ዘላ ወደ ቤት የወረደባት ካፌ እያንቀጠቀጣት ደጃፉን ደንቅሬ ምን ነው ማለሽ መጣሽ ስላት አቀርቅራ ቢልከኝ ባቤ ጠበል ቅመስ እያንተን እንድጠራ ስትል ከመደቡ ስደርስ ፊቷን ዞራ አረጋ ይደርስም አልነበር ካፊያው ተግስ ከሚል አርፍደሽ ብትመጭስ እንዲሁ እንደዋ ያውል ብላት ይመልሳም ያንተ ይግረሚ የኔ ወሱ ሀዴ ጣይ ባይወጣም እንኳ ነፋስ ይደርቃል እየጮሁ ብጣራ ብቆፈቁፍ ደጃፍ ሞተህ ነው አልኩ ይመይ መሰለኝ እንቅልፍ ብትለይ መልሳ አወይተኛ እንጂ ሲደብት አንዳንዴ ብራቅጣ ገቢ ወድቅ ምን ይሰማል ሆዴ በይነ ጠላውን አምጭሁ ላይ ስትቀል ጥይት ጠፈፍ ይበል አልኩና ባነሳው የራሰውን ነጠላ ወለል ብሎ ታየኝ ተጅግ የስቶ ወገቧ ጣይ መሰሉ ገላ አንደበት ምንም እንደተሳሰሩ አይኖች ታው ላይ እንዲወደቁ ቀሩ የግድ ናይኖችን አቀንቼ ባያት ትፈቅድ እንዲሁ የኔ እንዲፈቀድኳት የውስጤን አውቃብኝ ሰግቼ እንዳልተዋት ሸልቀ ቅብታረገው ሀጫ በረ ጥርሷን እንዲበቀል ወሸት ማማሩ ቀረና ልክ አባቷን ወርሳ ፊት የድቅና ለዱላ ይዞ ሲዝት የአባቷ ዛቻና የእሷ ገላ ደግሞ ውስጤ ሙግት ገጥመው እወዘወዝ ጀመር እያልኩ ሊያዝ ልትም ፈገግታዋ ሲጠል መርበት በቴን ስታይ አባቷም ገለለ ሄደ ተፊቴ ላይ ምነካ እያለ ስጠይቀኝ ቀርባ የሟሸሸው ነቃ የበረዴው ሞቀ ከፊት ቦታው ገባ ከተነሳውበት ከተመሳቀለ መደብ መኝታ ስስባት ተስባ ወደቅና ለበስን የኔዋኑ ኩታ የመደብ ጌሻ አልጋ ላይ ሐኪም ነች እንዳንዳንድ ቀን ጀንበር ብግንጅ ታፈርጣለች የልባችን ሞልቶ እኔም ተለባበስ እሷም ተተካክላ ያ አይለኛ ልጅ ያያ ፈንታው እኔ ባለጅን አምዱላ ሀደይ ተመልሳ ሁለቱን አድርሳ ለስጋም ለነብስም ጠበል ቅመስ ብላ የአገራችንን
የገጠሩን ህይወት በሚገባ የሚያሳይ ነው። እዚህ አዲስ አበባ ከተማ ነው ተወልደ ያደከው? አዎ፣ አዲስ አበባ ፈረንሳይ ለጋሲዮን ተወልጄ ያደኩት። እንዴት እዚህ አድገ እንዲህ በቋንቋ የበለጸገ በተለይ አገርኛው ቋንቋ በቅጡ ነው የምትለውና ይሄ እንዴት ሊያስኬድ ይችላል? ይሄ የብዙዎች ጥያቄ ይመስለኛል። አዎ፣ ይሄ የምታዩት ከጀርባችሁ ያለው ጋራ ዳንሴ ጋራ የሚባለው ነው። ይሄ ጋራ ከዛ ይምንትን ከመንዝና ከወሎ በአመት ባል ዋዜማ አካባቢ በጎች ለመሸጥ የገበሬ ነጋዴዎች ይዘው ይመጣሉ። እኔ ተኋላቸው ቱስ ቱስ እያሉ አማርኛቸው መፈለግ። ሌላው እኮ በግ ምናምን ይሰርቅ፣ እኔ ግን አማርኛ ነበር የምሰርቃቸው። በቃ እያዳምጣቸው ገላጭ ነው አማርኛቸው። ነብሴ ውጥት ትብላ ነው ማዳመጣችሁ ሲናገሩ ሁሉ ብታቸው እንዴት እንዴት አማርኛ። እኛ አሁን ለምሳሌ በሽታችን እዚህ ከተማ የተወለደ ለሐኪም መግለጽ አንችል። እነሱ ግን ይኸው ሐኪሙ በእንግሊዘኛ ስለተማረ ጥረዋንሱ አይሰማውም እንጂ አማርኛውን። እንደ ገጠሬ እኮ አምንቱን በሽታውን የሚገልጽ የለም። ምንህን ነው የሚያመ ሲለው የሰራ ጀስሜ እንዴት እንዳይነጠላ እንዳይነጠላ ስትል እንዴት ነው እንግዲህ ሄደ ስለው ይመጣል፣ መጣ ስለው ደግሞ ይሄዳ። እግሬን ስለው ወደ ሆዴ፣ ሆዴን ስለው ወደ አናቴ። እንዲሁም ሐኪምዋ ምን አታከለው ተግር ጥፍሬስ ተራስ ጠጉር ይመዘኛል። እንዴት እንዲህ አረግ ታሻውም እንደ ጠፍር እየዘረጋ እያጠፈ እንደ ማጭድ እየቀነፈ እንዲሁ ሲያቦካ ሲጋግረኝ ሲጠመዝዝ ሲያራግፈኝ ውልና ያው ማታ ላይ እንደ ስጥ መደብ ላይ ሰጣኛል።